ሰላም ጤና ይስጥልን። ዕለት አርብ የረፋድ መረጃ ከፈታ ዴይሊ ነው ብለናል። አንኳር መረጃዎችን በቅድሚያ በማስተዋወቅ እንጀምር። በአማራ ጉዳይ በአዲስ አበባ በዝግ ተመክሯል። ለአማራ ክልል ውጊያ ምን መፍትሄ እንፈልግ በሚል ከባለ ሀብቶች፣ ከተጽዕኖ ፈጣሪዎች፣ ጄኔራሎችና ከፍተኛ አመራሮች በዝግ መክረዋል። ስብሰባውን ተከትሎ ፋኖን የሚያነጋግር ኮሚቴ መዋቀሩ ተሰምቷል። ዝርዝር መረጃውን ይዘነዋል። በአደገኛ ውጊያ ውስጥ በተዋጊነት ሲሳተፉ የነበሩ 6 ሴት ተዋጊዎች በቁጥጥር ስር አውያለሁ ሲል ጦሩ አስታውቋል። የ6ቱም ሴቶች ምስል ተለቋል። ለመያዛቸው ምክንያት የሆነው በሞባይላቸው ውስጥ የተገኘው መረጃ ነው ተብሏል። ጥንቅራችን ይዞታል። የኢትዮጵያ መንግስት ለሀገር ውስጥ የብድር ጣሪያን የሚያስቀምጥ ህግ ሊወጣ መሆኑ ታውቋል። በሀገር ውስጥም ሆነ በውጭ ሀገራት ብድር ከፍተኛ ጫና ውስጥ ያለው መንግስት ምን መፍትሄ እንደሚያስገኝለት ወደፊት የሚታይ ይሆናል። ሙሉ መረጃውን ይዘነዋል። ቦሌ ዓለም አቀፍ ኤርፖርት የእጽ አዘዋዋሪዎች መናኸሪያ ሆኗል። ከሰሞኑ የወጣ ሪፖርት አዲስ አበባ የእጽ አዘዋዋሪዎች ተመራጭ ማሳለጫ ስለመሆኑ አስነብቧል። መረጃውን እኛም ወደ እናንተ እናደርሳለን። በጉራጌ ዞን ዳግም ባገረሸው ግጭት ከባድ ውጥረት አይሏል። ከ80 በላይ ሰዎች በአፈሳ ወይም በጅምላ መታሰራቸው ተሰምቷል። አጠር ያለ መረጃ እናጋራለን። የተባበሩት መንግስታት ድርጅት በኤርትራ ያለው ስልታዊ አፈና አሳስቦኛል ሲል ይፋዊ መግለጫ አውጥቷል። በኢትዮጵያ ግዛት ውስጥ የሚገኘው የኤርትራ ጦር ጉዳይ በመግለጫው ተነስቷል። መረጃውን በጥንቅራችን አካተነዋል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። በአማራ ጉዳይ የጀነራሎቹ ዝግ ስብሰባ። በአማራ ጉዳይ በአዲስ አበባ በዝግ ተመክሯል። ለአማራ ክልል ውጊያ መፍትሄ ለማምጣት ባለመው መድረክ በክልሉ የሚገኙ ተጽዕኖ ፈጣሪዎች ከጀነራሎችና ከፍተኛ አመራሮች ጋር በዝግ መክረዋል። የሃይማኖት አባቶች፣ ባለሀብቶች እንዲሁም በማህበረሰቡ ዘንድ ተቀባይነት አላቸው የተባሉ ሰዎች ይህንኑ ስብሰባ መታደማቸውን የታወቀው ይህው ስብሰባ በትላንትና 2 ሰኔ 13 2016 ዓ.ም በአዲስ አበባ አድዋ ሙዚየም መደረጉን የታወቀው ስብሰባው በጀነራል አበባው ታደሰ፣ ጀነራል ስዩም በላይ እንዲሁም የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስት የተመራ ሲሆን በስብሰባው ከታደሙ ከፍተኛ የመንግስት አመራሮች ውስጥ የአዲስ አበባ ከንቲባ አዳነች አቤቤ ተጠቃሽ ናቸው። ከንቲባ አዳነች አቤቤ ስብሰባውን በንግግር ከፍተው የተሰናበቱ መሆኑን የታወቀው ለአማራ ክልል ውጊያ ምን መፍትሄ እንፈልግ በሚል በመንግስት በኩል ለሁለተኛ ጊዜ የተዘጋጀ ግዙፍ መድረክ መሆኑን የታወቀው ከወራት በፊት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህና የክልሉ ርዕሰ መስተዳደር አረጋ ከበደ በተገኙበት ከክልሉ ባለሀብቶች ጋር መምከራቸው ይታወሳል። ባለሀብቶች የአማራ ክልልን የሰላም መደፍረስ ለመፍታት መንስኤውን ለይቶ ማወቅና ለችግሩ መፍትሄ ማምጣት ከአመራሩ የሚጠበቅ መሆኑን ተናግረዋል። በክልሉ ከተከሰተው ግጭት ጋር ተያይዞ መንግስት ችግሩን ለመፍታት ውይይትን እንዲያስቀድም ጠይቀዋል። በአማራ ክልል እየደረሰ ካለው አስከፊ ሰብአዊ ኪሳራ በተጨማሪ ክልሉ ከባድ የሆነ ኢኮኖሚያዊ ስብራት በማስተናገድ ላይ ይገኛል። ለሁለተኛ ዙር አውዳሚ ጦርነት በተዳረገው አማራ ክልል በሰሜኑ ጦርነት ብቻ በመሰረተ ልማትና በዜጎች ላይ ከደረሰ ውድመት ለማገገምና መልሶ ለመገንባት በድምሩ 475 ቢሊዮን ብር ያህል እንደሚያስፈልገው ተዘግቧል። የሰሜኑ ጦርነት ክልሉ ላይ ያስከተለው ውድመት በገንዘብ ደረጃ 300 ቢሊዮን ብር እንደሚገመት እንዲሁ ተዘግቧል። ከሰሜኑ ጦርነት ወዲህ በአማራ ክልል እንደ አዲስ በተቀሰቀሰውና አንድ ዓመትም በዘለቀው ወቅታዊ ግጭት ክልሉ ከባድ ጉዳት እያስተናገደ ይገኛል። ከነበረው የሰሜኑ ጦርነት ውድመት ጋር ሲደመር ክልሉን ለከፍተኛ የምጣኔ ሀብት ድቀት እንደዳረገው ተመላክቷል። ግዙፍ ኢንዱስትሪዎች ከፍተኛ ጉዳት ደርሶባቸው በሺዎች የሚቆጠሩ ሰራተኞች ተበትነዋል። በአማራ ክልል ለቀጠለው ግጭት መፍትሄ ምን ይሁን በሚል በትላንትናው ዕለት በአዲስ አበባ ጀነራሎቹና ከፍተኛ አመራሮች በተገኙበት መድረክ በርካታ ጉዳዮች መነሳታቸውን የታወቀው ይህንኑ መድረክ ከንቲባ አዳነች አቤቤ በእንኳን ደህና መጣችሁ ንግግር ከፍተውታል። በመድረኩ የተገኙ ባለሀብቶች ለክልሉ መፍትሄ ይሆናል ያሉት የተለያዩ ሀሳቦችን አቅርበዋል። የዩኒቲ ዩኒቨርሲቲ ባለቤት ዶክተር አረጋ መፍትሄ ፍለጋ ይህ ስብሰባ መዘጋጀቱ በራሱ እስካሁን የተሞከረው መንገድ ላለመሳካቱ ማሳያ ነው ብለዋል። የአማራ ህዝብ ተገድሏል፣ ልጆቹ ተደፍረውበታል፣ ተዘርፏል። መፍትሄ ከመፈለጉ አስቀድሞ የአማራ ህዝብን ይቅርታ ሊጠየቅ ይገባል ብለዋል። የአማራ ህዝብ ይቅርታ ከተጠየቀ በኋላ ሌሎች መፍትሄዎች መፈለግ ይችላል ሲሉ ባለሀብቱ ተናግረዋል። በመድረኩ የተገኙት አንድ ባለሀብት የፖለቲካ አመራሮች በአማራ ክልል ውጊያ ሲጀመር ሲናገሩ የነበሩት ንግግር ትክክል አለመሆኑን ገልጸው በቀናት ውስጥ ቀበቶ እናስፈታለን የሚል ንግግርን በአበይትነት አንስተው ይህም ከአማራ ህዝብ ስነ ልቦና ጋር ይጋጫል ብለዋል። መፍትሄ እንፈልግ ከተባለ በመጀመሪያ የአማራ ክልልን ውጊያ ተከትሎ በአዋሽ አርባ እንዲሁም በሌሎች እስር ቤቶች የሚገኙ ታሳሪዎች ይፈቱ፣ እነ ስብሐት ነጋና ክንፈ ዳኘውን ለፈታ መንግስት ይህ አይከብደውም ሲሉ ባለሀብቱ አብራርተዋል። ጀነራል አበባው ታደሰ ለተነሱ ጥያቄዎች በሰጡት ማብራሪያ እስረኞችን ማሰርና መፍታት ከኛ ጋር አይገናኝም፣ የፖለቲከኛው ጉዳይ ነው ብለዋል። ስብሰባውን የመሩት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ሌሎች የመፍትሄ ያሏቸውን ሀሳቦች አመልክተዋል። በዚሁ ስብሰባ ፋኖን የሚያነጋግር ኮሚቴ መዋቀሩን ተሰምቷል። ኮሚቴውን የሚመሩ ሰዎችም በስብሰባው ተመርጠዋል።
በተጨማሪም ተሳታፊዎችም አለ የሚሉትን ችግር በነጻነት በጥያቄም በሀሳብም የገለጹ ሲሆን ጥያቄያቸው ለክልል መንግስትና ለፌዴራል መንግስት ተደራጅቶ እንደሚቀርብ ተገልጿል። ጉባኤው ለማጠቃለያ መድረክ ተሳታፊዎችን የመረጡ ሲሆን ባለ 7 ነጥብ የአቋም መግለጫ አውጥተዋል። ወደ ቀጣይ መረጃ አለፍ። በቁጥጥር ስር የዋሉት 6 ሴት ተዋጊዎች። 6 አደገኛ ተዋጊ ሴቶች በቁጥጥር ስር ውለዋል የሚል መረጃ ወጥቷል። እንስቶቹ ተዋጊነታቸው የተረጋገጠው በሞባይላቸው ውስጥ በተገኘ በተባለው መረጃ ነው። ክስተቱ የተፈጠረው በሱዳን ሲሆን 6ቱም እንስቶች ኢትዮጵያውያን ናቸው። በቀጠለ የሱዳን እርስ በርስ ጦርነት ከጀነራል መሐመድ ሐምዳን ዳጋሎ ወይም ሄሚቲ ጎን ተሰልፈው ሲዋጉ የነበሩ 6 ኢትዮጵያውያን ሴቶች በቁጥጥር ስር ዋሉ ሲል የሱዳን መንግስት አስታውቋል። ከዚሁ ጋር በተያያዘ ሱዳን ትሪቢዩን ባሰራጨው ዘገባም እነዚሁ 6 ኢትዮጵያውያን ሴቶች ለአንድ ዓመት ያህል በሱዳን ውጊያ ውስጥ ተሳትፈው በገዳሪፍ የኢትዮ ሱዳን ድንበር በኩል ወደ ኢትዮጵያ በመመለስ ላይ እንዳሉ ነው በጀነራል አብዱልፈታል ቡርሃን የጸጥታ ኃይሎች በቁጥጥር ስር የዋሉት። የሱዳን ወታደራዊ ምንጮችን ዋቢ ያደረገው ይኸው ዘገባ እነዚሁ 6 እንስት ኢትዮጵያውያን በቁጥጥር ስር የዋሉት ወደ ኢትዮጵያ በመመለስ ላይ እንዳሉ መንገድ ላይ በተደረገው ፍተሻ በስልካቸው ውስጥ በነበሩት ፎቶዎችና ቪዲዮዎች በጦርነት ውስጥ የውጊያ ተሳትፎ ሲያደርጉ የነበረ መሆኑን የሚያሳይ መረጃ በመውጣቱ ነው። ተዋጊዎቹ ወታደራዊ ተግባራቸውን ከተወጡ በኋላ ወደ ሀገራቸው እንዲመለሱ ሁሉ ነገር ተመቻችቶላቸው ጉዞ ላይ እንዳሉ ነው በቁጥጥር ስር የዋልኳቸው ሲል የሱዳን ወታደራዊ ኃይል መረጃውን ያቀበለው መሆኑንም ነው ሱዳን ትሪቢዩን በዚሁ ዘገባው ያከለው። በጀነራል አብዱልፈታል ቡርሃን የሚመራው የሱዳን ብሔራዊ ጦር ከጀነራል መሐመድ ሐምዳን ዳጋሎ ጋር እያደረገ ባለው ፍልሚያ የዳጋሎ ጦር የተለያዩ ሀገራት ጦርን አሰልፎ እየተዋጋ ነው በማለት በተደጋጋሚ ክሱን ሲያሰማ ቆይቷል። የጀነራል መሐመድ ሐምዳን ዳጋሎ ጦርም ቢሆን በተመሳሳይ መልኩ በዚሁ የውጭ ኃይሎችን ቀጥሮ በማዋጋት ዙሪያ ክሱን የሚያሰማበት ሁኔታ ይታያል። ከዚህ ቀደም የህወሓት ተዋጊዎች ከጀነራል አብዱልፈታል ቡርሃን ጦር ጎን ሆነው በመሰለፍ እየወጉኝ ነው ሲልም የዳጋሎ ጦር ክስ ያሰማ መሆኑ የሚታወስ ነው። በዚሁ ዙሪያ ክስ የቀረበበት ህወሓትም በአፋጣኝ ባወጣው መግለጫ በጥብቅ ነበር ያስተባበለው። አሁን ከጀነራል መሐመድ ሐምዳን ዳጋሎ ጦር ጎን በመሆን ሲዋጉ ነበር የተባሉት ኢትዮጵያውያን እንስቶች በግላቸው ወደ ውጊያው ይግቡ ወይም በተደራጀ ቡድን ተልከው በግልጽ የታወቀ ነገር የለም። ወደ ቀጣይ መረጃ ስናልፍ የመንግስት ብድር ላይ ማዕቀብ ሊጣል ነው። በአስፈጻሚው አካል ላይ የሀገር ውስጥ የብድር ማዕቀብን ወይም ጣራን የሚያስቀምጥ ህግ ሊወጣ መሆኑ ታወቀ። ይህ በብዙ በኢኮኖሚ በዳበሩ ሀገራት ያለ፣ በኢትዮጵያ ግን እስከዛሬ ያልነበረ ህግ ነው። መንግስታት እንደፈለጉ ከሀገር ብሔራዊ ወይም ማዕከላዊ ባንክ ገንዘብ እየተበደሩ ወይም እያሳተሙ የበጀት ጉድለታቸውን እንዳይሞሉ ጣራን ወይም ገደብን የሚያስቀምጥ ነው። እስከዛሬ በነበረው ሂደት የኢትዮጵያ መንግስታት እንደዚህ አይነት ገደብ ባለመኖሩ መንግስታቱ በፈለጉት ጊዜ ብሔራዊ ባንክ እያዘዙ ብር ሲወስዱና ሲያሳትሙም የቆዩ ሲሆን ይህም መንግስት በከፍተኛ ሀገር ውስጥ ዕዳ ከመክተትም ባለፈ በሀገሪቱም ግሽበት ወይም ኢንፍሌሽን እንዲባባስ አድርጎም ቆይቷል። እናም አሁን ለህዝብ ተወካዮች ምክር ቤት ቀርቦ እየተመከረበት ነው የተባለው ረቂቅ አዋጅ መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ነው ተብሏል። ዋዜማ ተመልክቼዋለሁ ያለው ይኸው ረቂቅ አዋጅ መንግስት የከፋ ችግር ካልገጠመው በቀር ከብሔራዊ ባንክ ያለ ገደብ የሚበደርበት አሰራር ከዚህ በኋላ በህግ የተከለከለ ይሆናል ነው የተባለው። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ የቀረበ ሲሆን በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረውን ግንኙነት ባተተበት ምዕራፍ ውስጥ ተካቷል ምን የተባለው። በዚህ አዋጅ ላይም በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል፣ ለክልል፣ ለማንኛውም የታችኛ የመንግስት አስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም የሚል ድንጋጌ የተካተተ መሆኑም ነው የታወቀው። በአዋጁ ማብራሪያ ላይ እንደተጠቆመው በመንግስት ከብሔራዊ ባንክ ጋር ያለው የብድር ግንኙነት በግልጽ ተደንግጎ አለመቀመጡ ችግር መፍጠሩን ያነሳል። ከ1995 ዓ.ም አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና ያከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን እነዚህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም የሚሰላበት ድንጋጌ ከ2000 ዓ.ም ወዲህ ድንጋጌዎቹ እንዲወጡ መደረጉንም አንስቷል። ብዙዎች እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለመጠንና ያለመክፈያ ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወሰደው ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድን ከፍቷል። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በመቶ ቢሊዮን ብሮች ተበድሮ ወደ ገበያ ማስገባቱና እነዚህ ብድሮችም አለመመለሳቸውን ለጉዳዩ ቅርብ የሆኑ ምንጮች ያስረዱ መሆኑን ያመለከተው ዘገባው የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ዓ.ም ከብሔራዊ ባንክ መበደር የሚችለው በ2015 ዓ.ም የተበደረውን 1/3 ብቻ እንዲሆን ገድቦት ቆይቷል። አሁን በማዕከላዊ ባንኩ ረቂቅ አዋጅ ላይ ብድርን ለመንግስት መስጠት እንደማይችል አስቀምጧል። ሆኖም ለፓርላማ የቀረበው ረቂቅ አዋጅ መንግስት ከብሔራዊ ባንክ የሚበደርበትን መንገድ ሙሉ ለሙሉ አልዘጋውም። በዚህም ብሔራዊ ባንክ በጥሬ ገንዘብ ፍሰት ላይ የተመሰረተ ጊዜያዊ የኦቨርድራፍት አገልግሎት ወይም
የመንግስት ሂሳብ እየታየ በአንድ ዓመት ውስጥ የሚከፈለው የአጭር ጊዜ ብድር እንደሚሰጠው ይጠቅሳልም ሲል ዋዜማ አመልክቷል። ሆኖም አስፈጻሚው አካል ምን ያህል ህግን አክብሮና የብሔራዊ ባንክን ስልጣን ጠብቆ ራሱን ከቀጣይ የሀገር ውስጥ ብድር ሊያቅብ ይችላል የሚለውም ጉዳይ በራሱ አነጋጋሪ ነው። ወደ ቀጣይ መረጃ አለፍ። ቦሌ ዓለም አቀፍ ኤርፖርት የእጽ አዘዋዋሪዎች መናኸሪያ ሆኗል። ቦሌ ዓለም አቀፍ ኤርፖርት የእጽ አዘዋዋሪዎች ምርጫ ከሆነ መሰነባበቱ ተነገረ። ከመላው ዓለም እጽ አዘዋዋሪዎች ያሻቸውን የሚዘውሩበት መዳረሻ ሆኗል። ኤርፖርቱ እንደ ጆሃንስበርግ ደቡብ አፍሪካና ሳኦ ፖሎ ብራዚል በእጽ አዘዋዋሪዎች የወንጀል መረብ ተመራጭ ሆኗል። የኤርፖርቱ ያለው ሙስና፣ የብቃት ማነስ፣ ከቴክኖሎጂ አለመኖር እንዲሁም በመንግስት በኩል ችግሩን ችላ ማለት ሁኔታ ጋር ተደማምሮ በኤርፖርቱ እጽ ማዘዋወር የቀለለ ማድረጉን የአፍሪካ ሪፖርት የተሰኘ ተንታኝ ጋዜጣ ጽሑፍ አመልክቷል። እጽ አዘዋዋሪዎች ያለ ከልካይ ትራንዚት እንዲያደርጉ የተፈቀደላቸው ይመስላል ይላል ዘገባው። ከሰሞኑ የወጣው የዓለም የእጽ ዝውውር ሪፖርት ይህንን እውነት አመስክሯል። በአመቱ ብራዚል ላይ ከታሰሩ 165 እጽ አዘዋዋሪዎች መካከል 64ቱ በአዲስ አበባ በኩል የገቡ መሆናቸው በሪፖርቱ ተቀምጧል። ዓለም አቀፍ እጾች በአዲስ አበባ በኩል ወደ መላው ዓለም እየተዘዋወሩ መሆኑን ሪፖርቱ አክሏል። በአጭሩ ኤርፖርቱ የእጽ አዘዋዋሪዎች መናኸሪያ ሆኗል ነው የተባለው። ቦሌ ላይ የሚያዘው እጽ ከባለፉት ዓመታት ጋር ሲነጻጸር ከእጥፍ በላይ መጨመሩን የኢትዮጵያ መንግስትም አምኖ ነበር። እጽ አዘዋዋሪዎች ከደቡብ አሜሪካ ወደ አውሮፓና ደቡብ እስያ እጾችን የሚያስተላልፉት ቦሌ ኤርፖርት በመጠቀም ስለመሆኑ ከወራት በፊት የወጣ የመንግስት ሪፖርት አመላክቶ ነበር። የኢትዮጵያ ጉምሩክ ኮሚሽነር በኢትዮጵያ በኩል የሚዘወሩ እጾች በ254% መጨመራቸውን ገልጾ ነበር። ባለፈው 11 ወር ደግሞ 163% የእጽ ዝውውር ተስተውሏል። በአብዛኛው ኮኬን፣ ሄሮይንና ሌሎች እጾች በቦሌ ስር ያልፋሉ። በአመቱ የሚዘወረው የእጽ ዋጋ 80 ሚሊዮን እስከ 190 ሚሊዮን የሚገመት መሆኑን ከ2022 እስከ 2023 የወጣ መረጃም ያመለክታል። እጽ አዘዋዋሪዎች አዲስ አበባን በመጠቀም እጾቹን ለማዘዋወር በርትተው እየሰሩ ነው። ይህ ለኢትዮጵያ አየር መንገድም ሆነ ለጉምሩክ አዲስ ክስተት ሆኖ የተፈጠረ ነው። ኢትዮጵያ ቀደም ሲል ይህ ችግር የማይስተዋልባት ነበር። ቀደም ሲል እጽ አዘዋዋሪዎች ኬንያና ታንዛኒያን እንደ መሸጋገሪያ ይጠቀሙ የነበረ ሲሆን ሁለቱ ሀገራት ጥበቃቸውን ካጠናከሩ ወዲህ አዲስ አበባ ምርጫ ሆናለች። በጁልየስ ኔሬር ዓለም አቀፍ ኤርፖርት ቀንደኛ የተባሉ እጽ አዘዋዋሪዎች በብዛት ከተያዙ ወዲህ በወንጀሉ የተሰማሩ ቦሌ ኤርፖርትን እንደ አማራጭ መጠቀም ቀጥለዋል። አዲስ አበባ የእጽ አዘዋዋሪዎች ማሳለጫ የሆነችበት ሌላ ምክንያት ደግሞ የቦሌ ኤርፖርት መስፋፋት ነው ተብሏል። ኤርፖርቱ ያደረጋቸው የተጨማሪ ተርሚናል ግንባታዎች ከጥበቃ የቀደሙ መሆን ክፍተት መፍጠሩ ነው የተጠቆመው። የምዕራብ አፍሪካ ሀገራት ዜጎች በእጽ ማዘዋወር ተግባሩ የበለጠ ተሳታፊ ሆነውም ተገኝተዋል። ቀዳሚዎች ናሚቢያና የናይጄሪያ ዜጎች ናቸው። በቀጣይ መረጃ የጉራጌው የጅምላ እስር። በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞንና በማረቆ ልዩ ወረዳ አዋሳኝ ከሳምንት በፊት ማንነታቸው ያልታወቁ ታጣቂዎች በፈጸሙ ጥቃት አራት የማረቆ ብሔረሰብ ተወላጆች መገደላቸውን ተከትሎ በአካባቢው ውጥረቱ አይሏል። በተሽከርካሪ ከገበያ በመመለስ ላይ በነበሩ መንገደኞች ላይ ተፈጽሟል በተባለው ጥቃት ሌሎች ስድስት ሰዎች መቁሰላቸው ይታወሳል። በዞኑና ልዩ ወረዳው መካከል ዘጠኝ ቀበሌዎችን ማዕከል ያደረገው የይገባኛልና የወሰኑ ውዝግብ ከአሁን ቀደምም ደም አፋሳሽ ግጭት ማስከተሉ አይዘነጋም። ሟቾቹ ገበያ ውለው በተሽከርካሪ ወደ ቤታቸው በመመለስ ላይ የነበሩ መንገደኞች ናቸው ያሉት ነዋሪዎቹ፣ በተኩሱ የቆሰሉ ሌሎች ስድስት ሰዎችም በተለያዩ የሕክምና ተቋማት እየታከሙ እንደሚገኙ ጠቁመዋል። ይህን ግጭት ተከትሎ በማረቆ ልዩ ወረዳና በምስራቅ ጉራጌ ግጭት 88 ተጠርጣሪዎች መታሰራቸው ተሰምቷል። በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳና በምስራቅ ጉራጌ ዞን መስቃን አካባቢ ባለው ግጭት የጠረጠራቸውን 88 ሰዎች ማሰሩን የክልሉ ሰላምና ጸጥታ ቢሮ ማስታወቁን ቪኦኤ በዘገባ አመልክቷል። የአካባቢው ነዋሪዎች መንግስት ሰዎችን እያሰረ ያለው ከህግ አግባብ ውጭና ያለ ፍርድ ቤት ትዕዛዝ ባልተጣራ ማስረጃ ነው ሲሉ ወቀሳቸውን አቅርበዋል። በመጨረሻው መረጃችን ፕሬዝዳንት ኢሳያስ ላይ የቀረበው ከባድ ክስ። ፕሬዝዳንት ኢሳያስ አፈወርቂ መራሹ የኤርትራ መንግስት የህዝቡን መሰረታዊ መብቶችና ነጻነቶች በኃይልና በዛቻ በማፈን ስልጣኑን ለማጠናከር እየተጠቀመበት ነው ሲሉ የሰብአዊ መብቶች ባለሙያዎች አስታውቀዋል። በተባበሩት መንግስታት ድርጅት የኤርትራ ልዩ የሰብአዊ መብቶች ሪፖርት አቅራቢ የሆኑት መሐመድ አብድል ሰላም ባቢከር ሐሙስ ዕለት ለድርጅቱ ሰብአዊ መብቶች ምክር ቤት ባደረጉት ንግግር በኤርትራ ያለው ሁኔታ አሳሳቢ መሆኑን አመልክተዋል። በዘፈቀደና በድብቅ የሚፈጸሙ እስርና የግዳጅ መሰወርን ጨምሮ ከባድ የሰብአዊ መብት ረገጣዎች ያለማቋረጥ ቀጥለዋል ብለዋል። ባቢከር እንደ አውሮፓውያን አቆጣጠር በ2020 ዓ.ም ልዩ ዘጋቢ ሆነው በምክር ቤቱ ከተሾመ ወዲህ ለአራተኛ ጊዜ ባቀረቡት በዚህ ሪፖርት ባለስልጣናቱ ከግዳጅ የጉልበት ስራ ጋር የሚመሳሰልና ከማሰቃየትና ኢሰብአዊ ወይም አዋራጅ አያያዝ ጋር የተቆራኘ ላልተወሰነ ጊዜ የሚቆየ ወታደራዊ ብሔራዊ አገልግሎት ስርዓት ተግባራዊ ማድረግ ቀጥለዋል ብለዋል። በሚያሳዝን ሁኔታ ባለፉት ዓመታት ኤርትራ ውስጥ ምንም ነገር እንዳልተለወጠ ማስተዋላቸውን የገለጹት ባቢከር ተመሳሳይ አሳሳቢ ጉዳዮች በተለያየ ጊዜ እንደሚነሱና በሀገሪቱ ያለውን የሰብአዊ መብቶች ቀውስ የሚያባብሱ ፖሊሲዎችንና አሰራሮችን ለማሻሻልም ሆነ ለመለወጥ ግን ምንም እርምጃ አለመወሰዱን አጽንኦት ሰጥተው አስረድተዋል።
ባቢከር ለምክር ቤቱ ባቀረቡት ሪፖርት በመቶች የሚቆጠሩ ተቃዋሚዎች፣ የሰብአዊ መብት ተሟጋቾች፣ የሃይማኖት መሪዎች፣ ጋዜጠኞችና ሌሎች የመንግስት ተቺዎች በዘፈቀደ ለረጅምና ላልተወሰነ ጊዜ ያለ ክስ ታስረው እንደሚገኙ የተገለጸ ሲሆን በፍትሐዊነት መፈጸም የሚገባቸው የፍትህ ሂደቶች ስልታዊ በሆነ መልኩ መጣሳቸው መቀጠሉን አብራርተዋል። ሀሳብን በነጻነት የመግለጽ በማህበራዊ መደራጀትና የመሰብሰብ መብት፣ ገለልተኛ ሚዲያና ትችት በመታፈኑም ኤርትራ ውስጥ ለዜጎች መብት ያለው ምህዳር ሙሉ ለሙሉ መዘጋቱ ተመልክቷል። ልዩ ዘጋቢው አክለው በኤርትራ ባለስልጣናት የሚፈጸም የዜጎችን ተሳትፎና ወሳኝ የሆኑ ድምጾችን የማፈን ሂደት በመላው ዓለም በሚገኙ የኤርትራ ማህበረሰብ አባላት ላይም እንደሚደርስ ለምክር ቤቱ አስረድተዋል። ባቢከር አክለው የኤርትራ ኃይሎች አሁንም በአንዳንድ የኢትዮጵያ ትግራይ ክልል አካባቢዎች እንደሚገኙ ጠቁሞ ትግራይ ውስጥ ያለ ፍርድ ግድያ፣ አፈና፣ በግዳጅ መሰወር፣ የዘፈቀደ ስርዓትና የግዳጅ ስራን ጨምሮ የሰብአዊ መብቶችና የዓለም አቀፍ ሰብአዊነት ህግጋትን መጣስ ቀጥለዋል ብለዋል። ዓለም አቀፍ ማህበረሰብ የኤርትራን የመብት ጥሰት ሰለባዎች መተው የለበትም በማለትም የኤርትራ መንግስት ማሻሻያዎችን ለማድረግ የሚያስችለው እርምጃ እንዲወስድ አሳስበዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።